ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን ሰብስክራይብ፣ ላይክ እና ሼር በማድረግ አጅሩን ይቋደሱ። አልሐምዱሊላህ አለዚ ሀዳና ሊልኢስላም وما كنا لنهتدي لولا ان هدانا الله احمده سبحانه واثني عليه ثم الصلاه والسلام على نبينا محمد وعلى اله واصحابه ومن سار على نهجه الى يوم الدين ثم اما بعد ايها المسلمون خطبتنا اليوم عن الصدق يزاري خطبه يمياتكرو اونتنيت من ياكل اسفلاقي اندهنا تقوم يميادرك ኹጥባ ነው። ሲድቅ እውነተኛ ሆኖ መገኘት፣ እውነተኝነትን መላበስ የሚወደስና የሚመሰገን ከሆኑ ባህሪያቶች መካከል አንዱ ነው። ከተከበሩ መልካም መገለጫ ከሚባሉ ባህሪያቶች አንዱ ሲድቅ ነው፣ እውነተኝነት ነው፣ እውነተኛ ሆኖ መገኘት ነው። እውነተኛ ሲድቅ የሚባለው የኢስላም መገለጫ ነው። የኢማን ሚዛኑ ነው። የአንድ ሰው ኢማን የሚመዘንበት ነው። መሰረቱም ነው። የዲን አልኢስላም መሰረት ሲድቅ ነው፣ እውነተኝነት ነው። ከውሸት በተቃራኒ ውሸት የሙናፊቆች የሚታወቁበት የሚመዘኑበት ነው። የንፍቅና መሰረቱ ውሸት ነው። የእስልምና መሰረቱ እውነት እንደሆነ ሁሉ ለዚህ ነው ኢብኑል ቀይም ታላቁ ዓሊም ረሕመቱላሂ ዓለይህ ምን ይላሉ? አላሁ ስብሓነሁ ወተዓላ ሰዎችን ለሁለት ከፍለዋል፣ ሳዲቅና ሙናፊቅ በማለት እውነተኛና አስመሳይ በማለት ለሁለት ከፍሏቸዋል። አላህ በቁርአን ላይ ሊየጅዚ አላሁ ሳዲቂነ ብስድቅህም፣ አላህ ስብሓነሁ ወተዓላ እውነተኛ የሆኑ ሰዎችን በእውነተኝነታቸው በሰሩት መልካም ነገር አላህ ይመነዳቸዋል። ወዩዓዚብ አልሙናፊቂን አስመሳዮችን ደግሞ ይቀጣቸዋል። አላህ ስብሓነሁ ወተዓላ ኢንሻ የፈለገ ከሆነ ይቀጣቸዋል፣ የተውበትም የፈለገ ከሆነ አላህ ስብሓነሁ ወተዓላ ይቀጣቸዋል፣ የፈለገ ከሆነ ይምራቸዋል። አው የቱብ ዓለይህም ሲፈልግ የተውበትን በር ክፍት ያደርግላቸዋል፣ ከፈለገም ይዘጋባቸዋል አላህ ስብሓነሁ ወተዓላ። አላህ ግን እጅግ በጣም አዛኝና ማህሪ የሆነ አምላክ ነው ይላል። ለኢማን አሳሱ ለእምነት መሰረቱ ሲድቅ ነው፣ እውነተኝነት መሰረቱ ነው። የኒፋቅ የአስመሳይነት መሰረቱ ውሸት እንደሆነ ሁሉ በአንድ ሰው ላይ ማለት ነው ውሸትና ከዚብና ኢማን ተሰብስቦ የተገኘ ከሆነ ውሸትና ኢማን ልብ ውስጥ የሰበሰበ ከሆነ አንዱ ለአንደኛው ሙሐሪብ መሆኑ አንዱ ለአንደኛው ጠላት መሆኑ ማይቀር ነገር ነው። አንዱ አንዱን ያኒ ጦርነት በሱ ላይ ማወጁ ማይቀር ነገር ነው ይላል። አንዳንድ ዑለማዎች ምን ይላሉ? ስለ ሲድቅ ሲናገሩ፣ ስለ እውነተኝነት ሲናገሩ እውነት ማለት ይላሉ ሲድቅ ማለት ከሰይፍ ሁሉ ትልቁ ሰይፍ ነው። ከሰይፍ ሁሉ ትልቁ ሰይፍ የሚባለው እንደ እውነት እንደ ሐቅ ማለት ነው ሊሆን የሚችል የሰይፍ አይነት የለም ይላል። የእውነተኝነትን የተላበሰ የሆነ ሰው ከምንም በላይ እሱ ዘንድ አጋዥ የሚሆነው ረዳት የሚሆነው ነገር እሱ ዘንድ አለ ይላል። አንዳንድ ዑለማዎች አሁንም ስለ ሲድቅ በሚናገሩበት ጊዜ ምን ይላሉ? ሐታ በንግግሩ እውነተኛ የሆነ ሰው ሲናገር እውነትን ተመርኩዞ ሁል ጊዜ ባህሪው ይህ የሆነ ሰው አላህ ስብሓነሁ ወተዓላ ውበቱን ይጨምርለታል ይላል። ውጫዊ አካሉ ያማረ እንዲሆን ያደርግለታል። እውነተኛ ሲሆን እሱ ሀታ ውጫዊ አካሉ ራሱ ያማረ እንዲሆን አላህ ያደርግለታል ይላል። ለመሆኑ ማሁወ ሲድቅ እውነት የሚባለው ነገር እንዴት ነው የምንገነዘበው የሚለውን ሲያብራሩልን እውነት የሚባለው ነባራዊ የሆነውን ተጨባጭ የሆነውን ነገር የገጠመ ነገር እውነት ይባላል። በተቃራኒ
ነባራዊ የሆነውን የሚታየውን ተጨባጭ የሆነውን ነገር የሚخالፍ የሆነ ከዚብ ነው ውሸት ነው የሚባለው ሌሎች ደግሞ እነት የሚባለው አንድ ሰው ውስጡንና ውጪውን አንድ አድርጎ የተገኘ ከሆነ ነው ይላል هو استواء الباطن والظاهر ይላል ውስጡ የሌለው ነገር ውጪው ማለት ነው ውስጡን ማለት ነው ለማምጣት ቢሞክር ይሄ የእውነተኝነት መገለጫ አይደለም ውስጡ ያለውና ውጫዊ የሆኑ አካል ሙጣቢቅ ሲሆን አንድ ላይ የገጠመ ሲሆን ይሄ ሲድቅ ይባላል ይላል ለዚህ ነው ታላቁ ዓሊም ኢብኑ ኡሰይሚን ረህመቱላሂ ዐለይህ አላህ ይዘንላቸውና ይሄንን ሲያስረዱ ለምሳሌ ይላል ለምሳሌ ነገራቶችን በሚሰራበት ጊዜ በሚያከናውንበት ጊዜ ወደ አላህ መቃረቢያ የሆኑትን ነገራቶች ሰዎች እንዳይውለት ሰዎች እንዲሰሙለት ይሄንን አስቦ የሚሰራ ከሆነ ይላል ይህ ሰው እውነተኛ አይደለም ይላል ምንም እንኳን በዛሂር ስራው ያማረ ቢሆንም እውነተኛ ግን አይደለም ለሰዎች መልካም ስራ የሚሰራ አስመስሎ ያሳየ አቢድ አስመስሎ አላህን የሚያመልክ አስመስሎ ያሳየ ውስጡ ግን የሰዎችን ይውልኝ የሰዎችን ማለት ነው ሙገሳ የሚፈልግ ከሆነ ሙራኢነውና ይህ ليس بصادق ይላል وكذلك አላህን በብቸኝነት አመልካለው እያለ ነገር ግን በአላህ ጋር የሚያጋራ ከሆነ ኢባዳ ሲፈጽም እያሻረከ ያጋራ ከሆነ ይህም صادق አይደለም እውነተኛ አይደለም ይላል ምክንያቱም ኢድያዕ የሚያደርገው የሚሞግተው ነገር ምንድነው እኔ አላህን ብቻ አመልካለው ነው የሚለው ነገር ግን ጭንቅ በሚደርስበት ጊዜ የሚለምነው ሌላ አካል ከሆነ የሚመከው በሌላ አካል ከሆነ የሚምለው በሌላ አካል ከሆነ ይደርሱልኛል ብሎ የሚተማመንበት አካል ከጎን የሚያስቀምጥ ሌላ ከሆነ هذا ليس بصادق ይላል ايه እውነተኛ አይደለም ይላል وكذلك المبتدع በድላይ አዲስ ፈጠራ የሚፈጥር የሆነ ሰው ليس بصادق እውነተኛ አይደለም ይላል ለሰዎች ራሱን ግልጽ የሚያደርገው ረሱልን ሰለላሁ ዐለይሂ ወሰለም እንደሚከተል እንደሚወድ ነው ነገር ግን በተግባር በሚታይበት ጊዜ ተግባሩን ስናየው ከዚህ ጋር የሚቃረን ነብይ ሰለላሁ ዐለይሂ ወሰለም ያልፈቀዱለትን አዲስ ነገር በዲን አልኢስላም የማይፈቀድለትን አዲስ ነገር ቢድዓን ሲፈጠር ነው የሚታየው ይሄም صادق አይደለም ይላል صدق እውነተኝነት አላህ Subhanahu Wa Ta'ala የተወሰፈበት የተገለጸበት ራሱን ያስተዋወቀበት ባህሪ ነው ومن أصدق من الله حديثا إلى ومن أصدق من الله قيلا إلى كالله بلاي እውነተኛ ተናጋሪ ማን አለ ይላል አላህ Subhanahu Wa Ta'ala ምርጥ በዚህ ዱንያ ላይ ምርጥ ባሮች የሚባሉት ትልቅ ቦታ የሚሰጣቸው ትልቅ እልቅና ያላቸው አንቢያዎች ነቢያቶች እንዲሁም መልካም የአላህ Subhanahu Wa Ta'ala ባሮች የተገለጹት በመንድነው በእውነተኝነት አላህ እነሱን ሲያወድሳቸው ከፍ ሲያደርጋቸው ከፍ ያደረገበትን ምክንያት አላህ ሲገልጽልን እውነተኛ መሆናቸውን እየጠቀሰልን ነው ስለ ነብዩላህ ኢብራሂም አለይሂ ሰላም አላህ ሲነግረን ኢብራሂምን አለይሂ ሰላም አውሳ አስተውሲላል እነሆ ካነ ሲዲቀ ነብይ እሱ ማለት እጅግ በጣም እውነተኛ ነበር የአላህ መልእክተኛ ነብይ ነበር ይላል ነብዩላህ እድሪስንም አስተውሲላል እንደዚሁ እውነተኛ በጣም እውነተኛ ነበር የአላህ መልእክተኛ ነው ይላል وكذلك نبي الله اسماعيل ناستوسل نبي الله اسماعيل عليه السلام يغبوتن قال كيدان اون يميادرغو بقالاتشو يميغنيو اونتنيا ينبرو يا الله ملكتنيا ناتشو الى صدق اونتنينت يملكام سوتش بحري مغلچا الله سبحانه وتعالى
በቁርአን ላይ እውነተኞችን በሚገልጽበት ጊዜ ግልጽ ባለበት መልኩ ምንም በማያሻማ መልኩ ማለት ነው አላህ ሱብሓነሁ ወተዓላ ይሄንን ባህሪያቸውን ግልጽ አድርጎ ነግሮናል። ነዓም ሲድቅ ሲባል እውነተኝነት ሲባል በመላስ ምናወራው ንግግር ብቻ እውነቲውን ማለት አይደለም። ይህ ከእውነተኝነት መገለጫ አንዱ ባህሪ ሊሆን ይችላል። ነገር ግን እውነተኝነት ከዚህ የሰፋ ነው። ሲድቅ በኢማናችን ላይ አምነናል ባልንበት ነገር ላይ በተውሂዳችን ላይ በኢማናችን ላይ እውነተኛ ሆነን መገኘት አለብን። አስድቅ ፊል ኢማን ወስድቅ ፊል አቅዋል በንግግራችንም ላይ እውነተኛ ሆነን መገኘት አለብን። በማንኛውም ማህበራዊ ኑሯችን ላይ እውነተኛ ሆነን መገኘት አለብን። ሙእሚኖች ባህሪያቸው ይሄ ነው። إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا نذا امانيوچ ميبالوت بالله يامنو بملكتنيا يامنو كزام بهالا ترتر ميبال نجر لباچو وسط يرلن الله بنجراچو ملكتنياو بنجراچو كل نجر امنو ميقبرو ناچ كموت بهالا سلاله هيوت ليون يچلال سله قبر هيوت ليون يچلال የተለያዩ غيب ነገራቶች ሊሆኑ ይችላሉ። ምንም የማይጠራጠሩ ናቸው። وجاهدوا باموالهم وانفسهم በገንዘቦቻቸው ትግል የሚያደርጉ ናቸው። በነፍሳቸው ትግል የሚያደርጉ ናቸው። በአላህ መንገር ላይ اولئك هم الصادقون እነዚህ ናቸው እውነተኞች የሚባሉት ሲል አላህ ባህሪያቸውን ይጠቅሳል። ከሙእሚኖች መሐከል ወንዶች አሉ ብሏል አላህ። ከሙእሚኖች መሐከል ወንዶች አሉ፣ ጀግናዎች አሉ። ይሄ ወንድነት የጾታ መገለጫ አይደለም። ሪጃል ከወንድም ከሴትም ሪጃል የሚባሉ ከሙእሚኖች መሐከል አሉ። ሰደቁ ማ አሀዱላህ ለአላህ ቃል ኪዳን የገቡትን እውን ያደረጉ ቃል ኪዳን የገቡትን ማለት ነው የማያፈርሱ የሆኑ የገቡትን ስለት የገቡትን ነዝር የሚሞሉ የሆኑ በአላህ መንገድ ላይ ታግለው ህይወታቸው ያለፋል። በአላህ መንገድ ላይ ታግለው ሸሂድ የሆኑ አሉ። فمنهم من ينتظر ከነሱ መሐከል የሚጠባበቅም አለ። ቃሉን ሳያጥፍ የገባውን ቃል ይዞ ማለት ነው የሚጠባበቃል። وما بدلوا تبديلا ምንም መለወጥን ያለወጡ ለአላህ የሚገቡትን ቃል ኪዳን የማይለውጡ የአላህን ዲን ማለት ነው የማይሸራርፉ ወንዶች አሉ ይላል አላህ Subhanahu Wa Ta'ala። ቡኻሪ እና ሙስሊም በዘገቡት ዘገባ ላይ አቢ ሰዒድ አልኹድሪ رضی الله تعالى عنه ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላል የጀነት ሰዎች ጀነት ውስጥ ይሆኑና ከላያቸው ይመለከታሉ ከነሱ በላይ ደረጃቸው ከፍ ያሉትን ሲመለከቱ ልክ ማለት ነው የሚያብለጨልጩ ኮከቦች ራቅ ብለው የሚገኙ ኮከቦች ዛሬ በአድማስ ላይ እንደምናያቸው እንደዛ ማለት ነው ያበሩ የሚመለከቷቸው ግለሰቦች አሉ። ከበስተ ምስራቅ ወይም ከበስተ ምዕራብ በኩል ይህ የሆነበት የኢማናቸው መለያየት ነው። ጀነት ውስጥ ደረጃ አለ። ትልቅ ደረጃ የሚሰጠው አለ፣ ማከለኛ አለ፣ ዝቅ ያለ ደረጃ አለ። ሁሉም ኒዕማ ጸጋቢ ሆነም ማለት ነው። ይሄንን በሚናገሩበት ጊዜ ሰሃቦች ምን አሉ? ያ ረሱላህ ይህ ደረጃ የአንቢያዎች ደረጃ ነው፣ ሌሎች የማያገኙት የሆነ ለአንቢያዎች የተሰጠ ደረጃ ነው ወይ አሏቸው። የአላህ መልእክተኛ እንዴት አሉ? ነፍሴ በእጁ በሆነችው አምላክ ይሆነብኛል። ወንዶች ናቸው፣ ጀግናዎች ናቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሪጃል አሉ የኢማን ወንዶች ይሁኑ፣ በአላህ ያመኑ ወሰደቁ المرسلين መልእክተኞችን እውነት ብለው ያረጋገጡ በተግባር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሲድቅን ደረጃዎች እውነተኛ የሆነ ሰው እውነትን የተላበሰ የሆነ ሰው ደረጃው ምን ያክል ነው የሚለው ብንዘረዝረው በጣም በርካታ
በሌላም የቁርአን አንቀጽ ላይ አላህ ሱብሃነሁ ወተዓላ ወንድ ሙስሊሞችና ወንድ ሙስሊም ሴት ሙስሊሞች እንዲሁም ወንድ አማኞችና ሴት አማኞች ይላል አላህ ሱብሃነሁ ወተዓላ። ለአላህ ታዛዥ የሆኑ ወንዶችና ሴቶች እውነተኛ የሆኑ ወንዶችና ሴቶች ይላል። እውነተኛ የሆኑ ሴቶችና ወንዶች እንዲሁም ትግስተኛ የሆኑ ወንዶችና ሴቶች እንደዚሁም አላህን ፈሪ የሆኑ ወንዶችና ሴቶች وكذلك በአላህ መንገድ ላይ ምጽዋት የሚያወጡ ወንዶችና ሴቶች ይላል። እንዲሁም ጾም የሆኑ ወንዶችና ሴቶች እንደዚሁም ከሐራም ነገር ራሳቸውን የሚጠብቁ ከዝሙት ራሳቸውን የሚጠብቁ ወንዶችና ሴቶች አላህን ብዙ የሚያወሱ የሆኑ ወንዶችና ሴቶች ተዘጋጅቶላቸው አልድገስ ይላል። ያዘጋጀላቸው አላህ ነው። አዳላህ ይላል። አላህ አዘጋጅቶላቸው አለ። استعداد የተደረገላቸው የተዘጋጀላቸው ነገር ምንድነው? ትልቅ ነገር ነው። ለሁም መግፊረተን ወአጅራን ዓዚማ ለነሱ ማለት ነው። መግፊራ አላቸው፣ እዝነት ተዘጋጅቶላቸዋል። አላህ ይቅር ሊላቸው፣ አላህ ወንጀላቸውን ሊያብስላቸው፣ ትልቅ ምንዳ ሊሰጣቸው አላህ ሱብሃነሁ ወተዓላ እንደ አይነት ዝግጅት አድርጎላቸዋል ይላል። ከዚህ ማሐከለ የተጠቀሱት እነማን ናቸው? ወንድ የሆኑ እውነተኞች እንዲሁም ሴት የሆኑ እውነተኞች ሲል አላህ ሱብሃነሁ ወተዓላ ጠቅሷቸዋል። በሌላም ሰሂህ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሲድቅ ይላል እውነተኝነት መልካም ተግባር ነው ይላል። እነ ሲድቅ ቢሩን ይላል። እውነተኝነት ማለት መልካም ነገር የሚገለጽበት ነው። መልካም ነገር ደግሞ የሚወስደው ወደ ጀነት ነው ብለዋል። የህዲ ኢለል ጀና። አንድ ባሪያ እውነተኝነትን አይላበስም፣ እውነተኝነትን በራሱ ላይ ማለት ነው አይጠባበቅም። አላህ ዘንድ እከሌ እከሌ ተብሎ ስሙ ተጠርቶ እውነተኛ የሚል ስያሜ ቢሰጠው እንጂ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። በተቃራኒው ውሸትም እንደዛው ነው። ውሸተኛ የሆነ ሰው ባህሪው ውሸት የሆነ በውሸት የሚታወቅ ከሆነ ይህ ውሸት ፉጁር ነው ብለዋል፣ ማመጽ ነው፣ ወንጀል ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ፉጁር ደግሞ ወንጀል ደግሞ የሚወስደው ወደ እሳት ነው ብለዋል። አንድ ባሪያ ይዋሻል፣ ከዛ በኋላ ባህሪው ይሆናል ውሸትን ይለምድና ከዛ ያንን ይላበሳል። አላህ ዘንድ ምን ተብሎ እስከሚጻፍበት ድረስ እከሌ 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 ልጅ ውሸተኛ ተብሎ እስከሚጻፍ ድረስ አላህ ይጠብቀንና። በሌላም ሐዲስ ላይ ኢማሙ አህመድ ባስተላለፉት ዑባደት ቢን ሳሚት ረዲየላሁ ተዓላ አንሁ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላል። ስድስት ነገር ለእኔ ቃል ግቡልኝ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። በነፍሳችሁ ስድስት ነገር ቃል የገባችሁልኝ ከሆነ እኔ ደግሞ ለእናንተ ጀነት እንደምታገኙ ዋስ ሆናችኋለሁ ይላል። አንደኛ ስትናገሩ እውነተኛ ንግግር ተናገሩ፣ ስታወሩ እውነተኛ ንግግርን ተናገሩ። ሐታ ለቀልድ ብሎ ራሱ ሰዎችን ለማሳቅ ብሎ መዋሸት ተከልክሏል። ወይሉም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም፣ ወየውለት ብለው ዝተዋል። ሰዎችን ለማሳቅ እያለ የሚዋሽ የሆነ ሰው ሙእሚን በንግግሩ ቢቀልድም ራሱ ቀልድ ቢናገርም እውነተኛ የሆነ ቀልድ ነው የሚቀልደው። ረሱል ሰለላሁ ዐለይሂ ወሰለም አንዳንድ ጊዜ ሲቀልዱ እንደነበሩ ነገር ግን ቀልዳቸው እውነት ነው። ስለዚህ ስትናገሩ እውነተኛ ንግግር ተናገሩ፣ እንደዚሁም የገባችሁትን ቃል ኪዳን ሙሉ አሉ። እንደዚሁም የታመናችሁበትን ነገር አደራ እናንተ ላይ ሲጣል ያንን አደራ በአግባቡ ለባለቤቱ አድርሱ ይላል። እንደዚሁም ከሐራም ነገር ብልቶቻችሁን ጠብቁ ከዝሙት ይላል። አይኖቻችሁን ስበሩ፣ እጆቻችሁን ከሐራም ነገር ሰብስቡ። እነዚህን ስድስት ነገር ለእኔ ቃል ከገባችሁልኝ እኔ ደግሞ ለእናንተ ጀነት ዋስ ሆናችኋለሁ ይላል። በአጠቃላይ እንግዲህ ሲድቅ የእኛ ባህሪ ሊሆን ይገባል። እውነተኝነት ልንላበስ ይገባል። በንግግራችን፣ በተግባራችን፣ ማህበራዊ ኑሮ በምንኖርበት በማንኛውም እንቅስቃሴያችን እውነትን የምንላበስ ከሆነ እውነተኛ ሆነን የምንገኝ ከሆነ
ከሚደርስብንም ችግሮች ከተለያዩ መከራዎች በቀላሉ መውጣት እንችላለን። አላህ ነጃ ያደርገናል። ለዚህ ነው ዑመር ኢብኑ ኸጣብ ረዲየላሁ ተዓላ አንሁ ምን ይላል? አለይከ ቢስድቅ ወኢን ቀተለከ ይላል። አደራህን እውነትን በደንብ አድርገ ያዝ፣ እውነትን ተላበስ፣ ቢያስገድልህም እንኳን ይላል። ወኢን ቀተለከ ይላል። መጨረሻው ምን ስለሆነ? መልካም ያማረ ስለሚሆን። አንዳንድ ሰዎች ምን ይላሉ? ቃለ ባዕድሁም አልመውቱ ማዐ ሲድቅ ኸይሩን፣ እውነተኛ ሆኖ አንድ ሰው መሞቱ ለሱ የተሻለ ነው። ሚን አልሐያቲ ማዐ አልከዚብ፣ እየዋሸ ይሄማ ውሸተኛ እየተባለ ከሚኖር እውነተኛ ሆኖ ያ እኮ እውነተኛ ነው ተብሎ ሐቂቃ እውነተኛ ሆኖ ከእውነት ጋር ቢሞት የተሻለ ነው ይላል። ኢማም አሕመድ እብኑ ሐንበል፣ ኢማም አህለ ሱነቲ ወልጀማዓ ምን ይላሉ? ስድቅ ይላል። የስድቅን የእውነተኝነትን አስፈላጊነት ሲገልጹ እውነተኝነት፣ ስድቅ እውነት በአንድ ሰው ቁስል ላይ ቢቀመጥ ለዛ ቁስል መድኃኒት ይሆነዋል ይላሉ። ሱብሓነላህ፣ ለዛ ቁስል መድኃኒት ይሆነዋል። አብዱላህ ኢብኑ ሙባረክ ረሕመቱላሂ ዓለይህ ኸስለታኒ፣ ሁለት ባህሪዎች ይላል። ሁለት ባህሪዎችን በራስ ላይ የተላበስክ ከሆነ ነጃ ወጥተሃል፣ ነፃ ወጥተሃል ይላል። ሁለት ባህሪዎች አንተ ጋር ሊኖሩ ይገባል ይላል። አንደኛው እውነተኝነት ነው አለ፣ ስድቅ ነው። ሁለተኛው ደግሞ ሑብ አስሓቢ ሙሐመድን ሰለላሁ ዓለይሂ ወሰለም፣ የነቢያችንን ሰለላሁ ዓለይሂ ወሰለም ባልደረቦችን ሰሓቦችን መውደድ ማፍቀርና ማክበር ነው። እነዚህን ባህሪዎች የተላበስክ ከሆነ ነጃ ወጥተሃል ማለት ነው ይላል። በአጠቃላይ አላህም ስብሓነሁ ወተዓላ ያ አዩሃ ለዚነ አመኑ ተቁላህ ወኩኑ ማዓ ሳዲቂን፣ እናንተ ያመናችሁ ሰዎች ሆይ ከእውነተኞች ሁኑ ሲል አላህ ያዘዘበት ነውና ይህንን ስድቅ ልንላበስ ይገባል። አላህ በሰማነው የምንጠቀም አላህ ያድርገን። ዒባደላህ ኢነላህ የእሙሩኩም አንቱሰሉ ወቱሰሊሙ ዓላ ነቢይኩም ነቢይ ረሕማ ወቀድ አመረኩም ቢዛሊክ ኢነላህ ወመላይከተው ዩሰሉነ ዓላ ነቢይ ያ አዩሃ ለዚነ አመኑ ሰሉ ዓለይህ ወሰሊሙ ተስሊማ። አላሁመ ሰሊ ዓላ ነቢይና ሙሐመድ ወዓላ አሊ ሙሐመድ ከማ ሰለይተ ዓላ ኢብራሂም وعلى آل إبراهيم إنك حميد مجيد. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين. اللهم من أرادنا وأراد الإسلام بسوء فأشغله في نفسه وجعل تدبيره تدميرا عليه. اللهم اجعلنا مع الصادقين، وآخر دعوانا أن الحمد لله رب العالمين. Allahu akbar.